በተለያዩ አበቦች ያሸበረቀ አበባ ማስቀመጫን የሚመስለው አንድነት የአበባ ማስቀመጫው በአበቦቹ ግርማ ሞገስንና እይታሳቢነቱን እንዲያገኝ ስብጥር አበቦችን ማሰባሰቡ ነው ይላሉ ምሁራን። ለክ እንደ አበቦቹም ሁሉ ዳይቨርሲቲ ወይንም ብዝሃነት የሚለውን ህብረ ብሔራዊነትን እንዲፈጥርም የድምቀቱ ሰበዞች ትልቁን አስተዋጽኦ ይስዳሉ። ብዙ ልዩ ልዩ ነገሮች ባሉ ቁጥር ህብር አለ እንደዚያ ማለት ነው። እንደውም ብዙዎቹ የሚገልጹት በ يتلاقي جابا باكفة برشو كوما يجار قوم كرست زين ياو شو موزايك عندهم يلوت هذري ملابس يعني يتلاقيو بهر بهر سبوج بقانقوا ببهل النباهي مانوت بزهنت دمكو يتوبي يتسني يشون حاجر سي مسرتهم ليونت ياك النبرم مكنياتهم عندهم هرانو حساب يتلاقيو يكلم ባህል ቋንቋና ሃይማኖቶች ያላቸው ማህበረሰብ ቀርተው ሁለት ፍጹም ተመሳሳይ የሆኑ መንታ ልጆች እንኳን ያስተሳሰብና የፍላጎት ልዩነት አላቸው። መንታዎቹ ራሳቸው የፍላጎት ልዩነት አላቸው መልካቸው አንድ ቢሆን እና በቤተሰብ ውስጥ መሆነ አስፍቶ ደግሞ በውድን ደረጃ አስፍቶ ደግሞ በአገር ደረጃ ሲታይ يتلاقي فلاغوت ينور نغير جن هبر اني ليونت باندي تسوست يال تشبرنا عند اغرم يتلاقي بهر بهر سوت سلالوات يتلاقي حزبوت سلالوات يتلاقي استساسل يالاتشو سوت يتلاقي تمرت درجه يهوت زيبي يالاتشو سوت سلبزو ياغريتو اندنت هاينغا مجمراونو በጋራ ልናመጣው የሚገባ ልናሳካው የሚገባን አላማ ምንድነው? ለመሰማት ያስፈልጋል። ታዲያ ልዩነት የሚባለው ብዙውን ወደ አንድ ሊያሰባስብ የሚችል እንደሆነና ነገር ግን ወደ አንድ መቶ የታሰበለትን ሰላማዊ ህይወትን እንዲያስቀጥል ከፍተኛ የሆነ ጥንቃቄንና መደማመጥን እንዲሁም መከባበርን የሚጠይቃል ይላሉ ምሁራኑ። በተለይ ሰው በተፈጥሯዊ ስብዕናው እንደ ግለሰብ ተከብሮ የሐሳብ ልዕልናን ተመራጭ ማድረጉ ደግሞ አማራጭ የሌለው መፍትሄ ነው። እንዴት ነው ይበልጣለው? እኔ ያመጣሁት ሐሳብ እንዴት ውድቅ ይሆናል? ማለት ሐሳቡን ሳይሆን ሰውየው ውድቅ እንደተደረገ ተደርጎ ይታሰባል። አሁን ከፍ ሲል ደግሞ ግለሰቡ ብቻ ሳይሆን ግለሰቡ በብሔር ይታጠርና ከኛ ብሔር የሚመጣው ከኛ ቋንቋ ተናጋሪ የሚመጣው ከኛ መልካ ምድር አካባቢ ከኛ አካባቢ የሚመጣው ሐሳብ ተቀባይነት አያገኝም ተብሎ እንደገና አካኪ ዘራፍ ይባላል። ስለዚህ ግለሰቡ መጀመሪያውኑ ሐሳቡን የተሻለ ሐሳብ እዛ መወያያ መድረክ ላይ መቅረቡን እና አለ መቅረቡን እስከ መጨረሻው ድረስ ማየት ነው፣ መጋፈጥ ነው፣ መከራከር ነው። በተሻለ አመክንዮ ያመጣው ሐሳብ አዋጭ እንደሆነ ማስረዳት ነው። እሱ ላይ አቅም ከሌለው የተሻለ ሐሳብ አሸንፏል ማለት ነው። በንባብ በልምድ በተለየ ተሞክሮ የራሱን ሐሳብ አዳብሮ እስኪያሸንፍ ድረስ ያኛውን ኦን አድርጎ አብሮ መስራት አለበት ማለት ነው። አንድነትንና ልዩነትን ሚዛናዊ አርገን መያዝ አለብን። ይቺ ሀገር ልዩነት የተለያዩ ብሔረሰቦች ያቀፈች ሀገር ነው። ይህ ኃይል ነው። ይህ እጅግ በጣም ጠቃሚ ነው። ልዩነትን አስታሞ መያዝ ያስፈልጋል። ግን ይሄ ልዩነት በአንድነት ነው መያዝ ያለበት። ልዩነት በአንድነት ነው የኢትዮጵያ ታሪክ ባህል ሁሉ ነገራችን የሚገልጸው። ልዩነት በአንድነት ነው መያዝ ያለበት። አንድነት በልዩነት አይደለም። ይህ ፍልስፍና መናድ አለበት። ይህ ካልሆነ ሁልጊዜ ልናገኝ የምንችላቸውን ነገር ብንመኛቸው ልናገኛቸው አንችል። መፍትሄው ይሄ ነው ብዬ ነው የማስበው። አስተዳደጋችን ልዩነትን በመከክርና በጽሞናይ መነጋገር እንድንፈታ አልጋበዘንም የሚሉት ምሁራኑ በተለይ መቻቻልን ድርድር ውስጥ የማይገባ አማራጭ አድርገን በማስቀደም የምንኖርባትን አገር ከመሰል ቀውሶች መታደግ እንደሚገባ ይገልጻሉ። ይህንን አማራጭ ያለ ድርድር እንድንወስደው የሚያስገድደን ደግሞ ሁላችንም ሰላምን ስለምንፈልግ ነው። ሁላችንም እኮ ሰላምን እንፈልጋለን። ግን ሰላምን እንዴት አድርገን እንደምናመጣው ራሳችን ቁጭ ብለን መወያየት ሰፊ እውቀት አንዳችን ከሌላው መቅሰም አለን። ዲቨርሲቲ ያለው ሀገር ህብር ያለው ሀገር መቻቻልን ይጠይቃል። አብሮ መኖርን ይጠይቃል። መተሳሰብን ይጠይቃል። ዲቨርሲቲ ያለው ሀገር መከባበርን ይጠይቃል።
حساب لحساب ملو أوتني تيكا نا مدمع متني تيكا أنا نيا قالوا تجر من نزينا قالوا ت diversity باري أتناشوا diversity على بتاعر النزيلة إنه تنكروا مسرات السلام يا له متشاش على عيمتا من بيون بتعم بركات تسرى مياس فلقي مسلني جنانو بعلاقين بمتشاش على إن بهالساب يبلاي النث مامن لا يدرس كان الدنيا درجة جمرو أستمروا شو يمينقرون بتشا أونتنا أونت أستمروا يمياقربو تمهرت بت يما يدفر يما يقصص خونوني أدقنو من عالوات بيجي على بني ننت أيكوان اللنجي تهج أماري هالساب عندنا دبر بزوم التبرتاتانو دوغماتيك بهونه منغرنو منهور سيستمري نورو አሁን በሀገሪቱ ወጣገባ የሚሉ ግጭቶች ከመፈናቀል እስከ ንጹሃ ሞት ድረስ ኪሳራን ያስከተሉብን ነው ከህዝብ ግሮሮ ተፈልቅቆ በሚሰበሰብ ግብር የሚማር ማህበረሰብ ዕውቀቱን ለመከፋፈል ሳይሆን ለአንድነትና ለሀገር ሁለንተናዊ ልማት መዋል አለበትም ይላሉ ያ ሳይሆን ቀርቶ ግን ስንት የተለፋበትን የሀገር መሰረተ ልማት እያወደሙ የህዝቦችን አንድነት እየሸረሸሩ መከፋፈልን ከማቀንቀን አልፈው በዜጎች የደህን نتلونا لا تتشنكرو جن تمت أطعني هجرمات ياسفل لقال بايم ناتشو يا إثيوبيا هذا كل هج عدي سادل بهج عملا كلكم يكو بقى يا بهلاوي سلام كوال بهج عملا بهج عملا بما عندي رو عملا كلهم تيجي كهذا كل تفاتيل ما عن تفاتيل لو كل ناوك علنا من الرسوشن بقى هذا اللي يلعنو በደሞ በዚህ በአስተዳደር ዓለም ያለው ሌላ በሕግ አምላክ እንዴው ለኢትዮጵያ ዝማስተማር ማለት በጣም ደካማነታችን ነው ያሰኝ ህዝብማ ሕግ ያከብራ አንዱ ክልል ለሌላው ክልል የውጭ ጣላት እየተደረገ እየተሄደ ነው እንዴ ባገሪቱ ወሰን ውስጥ ያለነው ዜጎች ከመሳሳይነን አንድነ የውጭ ጣላት ተባል ንፈረገ አይገኝ አለ አንዱ በረሰው ሌላው ጣላቱ አይደል እጅግ በጣም ድጋፊ አሁን እኔ እንደምሰማኝ ጣላቶቹ ኢትዮጵያ ህዝብ ግብር ከፍሎ ያስተማረን ራሳችን በኮቴሽን ሙር እንባለች ያም ደግሞ እንደመሳሪያ እየተጠቀምንበት ነው ለብየረሰውም ለራሱ አዘነንለት አይደል በብዙ ነገር የወደቀን ስለሆነ የለት እንጀራ ማግኛ አርገን ህዝቡን ደም ያፋሰሰን ያለነውኛ የኢትዮጵያ ህዝብ ግብር የተማረን ሰዎች አን ችግሩ ያለው በቃ ከተማረው ውስጥ የተማረው ነው ብዬ ነው ሞስዶ በቃ እና ስለዚህ የተማረው ነው ያልተማረው ሁሉንም ማለት ያለው አገሪቱ እንደ ጥንቱ እንደ ጠዋቱ የውጭ ጥላቶቿን በአንድነት እንደመለሰች ሁሉ ዛሬም ያጋጠሙንን ፈተናዎች በሰከነ መንገድ እንድንፈታ የሰከነ ሐሳብና መፍትሄ ከመቻቻል ጋር ያስፈልገናል የምሁራኑ ሐሳብ ነው።